ባለቤቴ ውጭ ሀገር ለመሄድ ተፈልግ ነበር በጣም ብዙ ዋጋ ከፈልኩኝ ብዙ ብር አወጣው ነገር ግን ሊሳካ አልቻለም ተስፋ ቆርጬ ወደ ቤት ገብቼ ነበር በዛ ሰዓት ባለቤቴ ዶክመንቱን ይዛ መጣች ወደ ገስታውስ ሆነልሽ ሂጂ ትጠራያለሽ አልካት አሜን ብላ ሄደች ተስፋ የቆረጠችው ያ ጉዳይ ተሳክቶ ነገሩ አልቋል ይላል ለጌታ ክብር አምጡ እንኳን ጌታ ረዳ እሺ ተባረካ እጪቴ እንደዚህ ትላለች እጪቴ ለሰባት አመት ከተጋባን ከባለቤቴ ጋር ከተጋባን በኋላ ለሰባት አመት ልጅ ፈልጋለሁ ልጅ ማግኘት አልቻልኩም ብዙ ሐኪም ቤቶች ሄድኩኝ ዶክተሮች እንደውም በጣም የከፋ ነገር ነገሩኝ እንደዚህ አሉኝ አንቺ ልጅ መውለድ አቺም ተባልኩኝ በዚህ ሰዓት ላይ አዲስ ዜና ሰማው የምስራች ዘማው ወደ ጌስታውስ ብትሄጂ ትፈወሻለሽ ትወልጃለሽ ተባልኩኝ ወደ ጌስታውስ ገባው የእግዚአብሔር ሰው ሐዋርያው እስራኤል ጸልየልኝ እግዚአብሔር ታሪኩን አዋጁን ገልብጦ የስድስት ወር ነፍሰ ጦር ነኝ ትላለች ለጌታ ክብር ለጌታ ያልሳል ያልሳል ጮታቸው ዶክተር አበቃ ያለው ሰፈር አበቃ ያለው እሷም ተስፋ የቆረጠችበት ባለቤቷም ተስፋ ቀርቷል ነገር ግን ሰማች ዜና ሰማች ወደ ገሳውስ ብትገቢ የእግዚአብሔር ሰው ቢጸልይልሽ ትወልጃለሽ ተባለች ገባች ትወልጃለሽ አልካት 6 ወር ነው ነፍሰ ጡር ናት አይሆንም የተባለው ሆኖ አንድ ሰው ኢየሱስ አይልም ኢየሱስ ለስንት አመት ነው አልከኝ ለሰባት አመታት እ ለሰባት አመት ዘስንት አመት ለሰባት አመት እኔ ምልሽ እንዴት ነሽ እግዚአብሔር ማነስ ምሻቼ ሄሩት አንቺ ለሰባት አመት ልጅ አንነበረሽ አንነበረ ጭራሽ አትወልጂም አሉሽ አክሞች ከዛ ተወልጃስ ተባልሽ አሁን አርግዘሻል ስንት ወርሽ ነው ስድስተኛ ወርሽ ትጮህ ያለሽ ወይ እልት ያለሽ ለጌታ ጮህ እልልታ አባቴ መቼም እንደዚህ ያገለገለ እንደዚህ እግዚአብሔር አብሮት እየሰራሽ ልማት ያስፈልጋል ይያለ ነው እና እንደዚህ ያለ የሱ የወንድሙ ልጅ ይመጣል እዚህ ቦታ በመጣ ጊዜ አንተ በስልክ እንዲብለጻለይክለት ይሄዳል አልከው የሱን ስም ጠርተ ያሸንፋል ዋንጫም ይዞ ሜዳሊያም ይዞ ይመጣል አልከው ቤጂንግ ቻይና ሄዶ አሸንፎ መጣ የታል ክብር ለጌታ እስ ያለው ለጌታ ክብር ይሁንለት እንደገና ቆይቷል ከገባኝ እነቶ ወንጌል እንደሆነ መዳኔቶ ሌላ ሌላ ማየት ቻለው ኢየሱስ ያድናል በያለው ሌላ ሌላ ጌታን ጌታን ሌላ ሌላ ጌታን ጌታን ስሙኝ ቀለለብኝና የዓለም ነገር የሰማይ የሰማይ ያስብላኝ ጀመረ መስገቤ ተገኝቶ በበጉ ከተማ ልበ በዚያው ቀሬ ምንም ሳያቅማመ የታል ጮኸት ለጌታስ ለዚህ ነው ኩራቴ ስላለኝ አባቴ ለዚህ ነው ትምክቴ ስላለኝ አባቴ ጨለመው ከብርሃኔ በላይ ደሌ ህመሜ ከመዳኒቴ በላይ አይደለ እግዚአብሔር ነው ብርሃኔ እግዚአብሔር ነው መዳኒቴ እግዚአብሔር ነው ብርሃኔ ጨብጨባ ለጌታ ደስ ያለው ለጌታ ጩኸት እልልታ ፉጨት ከዚህ በላይ እስቲ ደስ ያለው አሜን ቁጭ በለሴ ራሱ መቶ ነው ጸልየው ወንድሙ መቶ የወንድሙ ልጅ ስልክ አንተ ጋር ይደውላል ኢየሱስም ጠራክና እንደዚህ አልከው አሁን ቤጂንግ ቻይና ይሄዳል ያሸንፋል ዋንጫውንም ሜዳሊያውንም ይዞ ይመጣል አልከ ላንተ በቤት በአካል አልጸለየኩም አይደለም አዎ ዛሬ እንኳን ደስ አለ አሜን እኔ በርሴ እኔ ገና ገና ኢትዮጵያን አስጠራለሁ ኢትዮጵያን አስጠራለሁ በይ سلكي زحل ودلك يا فرق
ودلك كفرك زي ملك كفرك عايز ملك كفرك دامس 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 انيني ما نسمي اني دامس دامس انا يتال كبر سي لك يتال يتال لك يسو لج يسو هيوت كقال بفيتنا كقال بوالا يليال يليال كقال بفيت كقال بوالا يليال كمصلي بفيت كبصلي بوالا يليال سايصلي هيوتي دينغا يونا يس كبصلي كله سلام يونا اني كون كغادنيا كان اندما اوراق اسبي دمسه አሁን ያን ቁጥር አሁን ልጥራ አልችልም የግጥሙ ኤከት ልደውል ነው በግልና ወራለህ ከዛ በፊት እኮ አባ ሞክሯል ታግሏል ብዙ ቦታ ሮጧል ብዙ ሀገር ለፍቷል ግን አልተሳካለትም ሳይጸልይ ነው ሳይጸልይ አንተ ከጸለይክለት በኋላ መንገዱ ስፖንጅ ሆነልኝ ያለ እኮ ነው እኔ ብዙ ጊዜ ሰምቼ አቃሉና እንዴ ለምሮጡ ሰዎች አቆ ሰይጣን ወይ ከወገቢ በታች ወይ ከዚህ በታች ነው ሁሌ ሜዛ ምን ነበር እዚ እዚ ቸርች መጥቼ ላገኛችሁ ብዙ ጓግቼ ነበር ነገር ግን ተው በቃ ሲያውለ ዋ ቦታው ያቃለ ሰይጣን እየሶም ሪሻ እየሰማ ወገቡ ይይዛል እንዳይሮጥ አሁን መቼም በጉባኤ ፊት ወገብን ጀርባ ባልልም እኔ ከዚህ ጀመር መንፈሱ ይደርሳል አሜን አትሉማ ዘርጋ ገሪም አሁን እንዲህ ልትሆን እኮ ነው በአለም ደረጃ አሜን አባት እግዚአብሔር የታል ደስ ያለው ቆሞ ለጌታ ክብር የሚያመጣስ ክብር እስቲ እሽልር ተነስ ወለው ላንተ ደሞ ይሄ መጎናጽፊያ ልስጥክ ኢየሱስ ጌታ ነው ደስ ያለው ለልታ ጭብጨባ እንደገና ክብር ለጌታ እስቲ ጮተለር ታለስ ወለው እስቲ ነው የሚለው የሆነለት ብዙ ነውና ከብዙ ጥቂቱን እንደዚህ ብሎኛል ለብዙ ዘመናት በቤክራይ እቸገር ነበር ወደ እግዚአብሔር ሰው ወደ ሐዋርያው እስራኤል መጣው እግዚአብሔር አምላክ ቤት ይሰጣል አለኝ አሜን አልኩኝ የተበተኑ ልጆች ይሰበሰባሉ አለኝ አሜን አልኩኝ እንደ ተናገረው እንዳፉ ቃል እግዚአብሔር ቤት ሰጥቶኛል ይለኛል ለጌታ ክብር አምጡ አባ እሷ ደግሞ የምትለው 2013 ላይ ገስታውስ ገባውኝ የሚገርመው የገባውበት ኬዝ ሌላ ነገር ለማስጠለይ ነበር የተቀባ ነብይ ወንድ ልጅ ተወልጃለሽ አልከኝ ቅር አለኝ ምክንያቱም የፈለኩት ያን አልነበረም እኔ ኮ አልኩኝ ባል የለኝም ስል እግዚአብሔር ይችላል አይችልም አልከኝ ይችላል አልኩኝ ከዛ በኋላ የሚያስገርም ነብይ ወንድ ልጅ ትዳር እግዚአብሔር ሰጥቶኝ የተቀባ ልጅ ይዤ መጥቻለሁ እግዚአብሔር እንደተናገረው እሱም ብቻ አይደለም አባ የሚገርመው በራይ ላይ እንዳጋጣሚ አንተ መተ ብዙ ሰዎች በቢላ ይቀዱኛል እየቀደዱኝ ይያለው ተስፋ ቆርጬ ሲጨናነቅ መተ አይሆንም ብለ ሰዎችን ስትከለክላቸው ስታባርር ነጻ ሲያወጣ እግዚአብሔር አሳየኝ እግዚአብሔር በህይወቴ ላይ በዚያ አመት የሚያስደንቅ ታምራት አድርጎልኝ ለምስክር መጥቻለሁ ነው የምትለው